በአዲስ አበባ የወሳኝ ኩነት አገልግሎት ለማግኘት ወረፋ፣ እንግልቱና የህገ ወጦች መበራከት አሳሳቢ ደረጃ ላይ መድረሱን አገልግሎት ፈላጊዎች ገለጹ። የከተማ አስተዳደሩ የወሳኝ ኩነት ምዝገባና መረጃ ኤጀንሲ በበኩሉ አገልግሎቱ በኔትወርክ መሰረተ ልማት ችግር ሳቢያ እንከን ገጥሞታል ብሏል። ዘገባው የኢዜአ ነው፣ እንደሚከተለው ይቀርባል። በአዲስ አበባ ከተማ አሁን የነዋሪነት መታወቂያን ጨምሮ ሌሎች የወሳኝ ኩነት አገልግሎቶችን ማግኘት ከባድ ፈተና ሆኖ ቀጥሏል። የነዋሪነት መታወቂያ ለማውጣትና ለማደስ እንዲሁም የልደት የሞትና የጋብቻ ሰርቲፊኬት ለማግኘት ሌት ወረፋ ተይዞ ቀን ሙሉ ያለ አገልግሎት የሚንገላቱ በርካቶች ናቸው። የአገልግሎት ፈላጊዎች በሌሊት ከቤታቸው ወጥተው አዲስ መታወቂያ ለማውጣት፣ ለማሳደስ ወይም ሌሎች የወሳኝ ኩነት አገልግሎቶችን ለማግኘት ቢሰለፉም ከምልልስ ውጪ ያገኙት አገልግሎት አለመኖሩን ይናገራሉ። የአገልግሎቱ ፈላጊዎች በወረፋ ማጉላላቱ እንዳለ ሆኖ አገልግሎት መስጠት እንኳን ቀርቶ ቀና ምላሽ የሚሰጥ የቢሮ ሰው ወይም ኃላፊ የለም ሲሉም ያማርራሉ። ችግሩ ቀደም ሲል የነበረ ቢሆንም አሁን ላይ ግን ይበልጥ እየተወሳሰበ ለከፍተኛ እንግልት ዳርጎናል ሲሉም ነዋሪዎቹ ይናገራሉ። አገልግሎቱ ትክክል የተበላሸ ነው። እንዳየሁት ከሆነ እኔ የመጣሁት ከምሽቱ 8 ሰዓት መጥቼ እስካሁን ድረስ ያገኘሁት አንድም ነገር የለም። ስለዚህ መታወቂያ አስቀይራለሁ ብዬ መጥቼ እስካሁን ድረስ ያገኘሁት የተሰጠኝ አንድም ነገር ስለሌለ፣ ይሄ ዛሬ ብቻ አይደለም፣ ምን የመጣሁት 3 ጊዜ ነው የመጣሁት። ወረፋ ስላለ ኦሮብ 23 ቀበሌ ኦሮብ ተባለ። ኦሮብ ባለፈው ጊዜ መጣው፣ ባለፈው ሳምንት መጣው፣ አሁን ዛሬ ስመጣ አንድም አገልግሎት የተሰጠ አገልግሎት የለም። ሰኞ አስቼ እዚህ ተመላልሻለሁ። እዚህ ስመጣ የ19 ነው የ20 ነው ምናምን ይሉኛል። ከዛም ተመላልሸ ዛሬ ደግሞ ቅዳሜ መጣው። ቅዳሜ 20 ሰው ብቻ የምናስተናግደው አሉ። መቼ ለማለት ሮብ ነው ያሉ። ዛሬ ደግሞ ከስራ ራሱ አስፈቅጄ ነው የመጣሁት፣ ግን ምንም ነገር ያገኘሁት ነገር የለም። ምንም በቃ ፈጣንነት የለውም። እዚህ ጋር የመንግስት አካል ራሱ አለ ብዬ አላስብም። የቀበሌ መታወቂያ ለማውጣት ያው ከሳምንት በላይ እመላለሳለሁ። ጠዋት ከ10 ሰዓት ጀምሮ ነው ሰው እየመጣ የሚመዘገበው። አሁን ዛሬ ለምሳሌ 12 ሰዓት መጥቼ ተመዝግቤ ያለው አሁን በዚህ ሰዓት አሁን ወደ 5 ሰዓት ገደማ ሆኗል። ተሰራ እየተባለ ያለው 4 ሰው ነው 5 ሰው ነው ተስተናግዷል የሚባለው። ስለዚህ መስተናገድ አልቻለም፣ ቀበሌ መታወቂያ ማደስ አልቻለም። በዚህ ምክንያት ባንክ ያለንን ሳም ማንቀሳቀስ አሁን የማንችልበት ሁኔታ፣ ሌሎች ጉዳዮቻችንን መፈጸም የማንችልበት ሁኔታ ላይ ደርሰናል። እኔ መምጣት የጀመርኩት 4ኛ ቀኔ ነው። ዛሬ ለምስቴ መታወቂያ አወጣለሁ ብዬ እሷን ይዤ መጥቼ ነበረውና ስንመጣ ማንም ያነጋግር ሰው የለም። ሐኪም ቤት ነው የሚመስለው። ቁጭ በሉ እያሉን እኛ እዚህ ጋር ቁጭ ብለን ከዛ ይወጡና እዛ ጋር ነው ሰው እጅ ይዞ እየገቡ ያሉት እና እኛ ምንም የምናገኘው ነገር የለም። ተመዝግበናል፣ ተመዝገቡ አሉ። ተመዝግበናል፣ ከተመዘገብንም ምንም የሰጡን ነገር የለም። ይኸው እስካሁን ፎርሙ ራሱ ድሮ የሚሰጡትንም ይኸው አሁን ከልክሎናል። ይኸው ቁጭ ብለናል። አገልግሎት ፈልጎ ከሚሰለፈው በተጓዳኝ ጉዳይ እናስፈጽማለን የሚሉ ህገ ወጦች እየተበራከቱ በመምጣታቸው የአገልግሎት ማግኛ ሳይሆን ከፍተኛ የእንግልት ስፍራ ሆኗል ይላሉ ተገልጋዮቹ። ደላላ እዚህ ቆሟል፣ ደላላዎች ቆሟል በር ላይ። ብር ከተሰጠ ቶሎ እንገባለን በምስር፣ ካልተሰጠ አንገባም። እዚህ በር ላይ ቆሙ ደላላዎች አሉ። በር ላይ ቆሙ ደላላዎች አሉ፣ እዚህም አሉ። ስለዚህ ደላላዎች ብር ተቀብሎ ወዲያውኑ ያስገባሉ፣ ይሰራል። ብር የሌለው አይሰራም። በመተዋወቅ ሰው በሰው ያስገባሉ። ሙሰኝነት ያለ ይመስለኛል፣ የሙሰኛ ማለት ነው። አሁን ምንድነው ሀገር ያጠፋው? ሙሰኛ እና ደላላ ነው። በቃ ብዙ ነገር የሀገር እያጠፋ ያሉት እነሱ ናቸው። እነሱ ይከብታሉ፣ ዳው እየሞተን ያሉ። በአዲስ አበባ የየካ ክፍለ ከተማ ወረዳ 6 ዋና ስራ አስፈጻሚ ወይዘሮ ጠጅቱ ደገፋ የወሳኝ ኩነት አገልግሎት ላይ የተፈጠረው ችግር ከወረዳው አቅም በላይ ሆኗል ይላሉ። በሀገሪቱ ተከስቶ የነበረውን ወቅታዊ ሁኔታ ተከትሎ የሚኒስትሮች ምክር ቤት በመላው ሀገሪቱ ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ ማወጁን በማስታወስ አዲስ የነዋሪዎች መታወቂያ መስጠት አዋጁ ከደነገጋቸው ክልከሎች መካከል መሆኑንም ይናገራሉ።
ይሁን እንጂ አሁን ላይ በአዋጁ ምክንያት ተቋርጦ የነበረው አገልግሎት በሁሉም ወረዳዎች አገልግሎቱን ለመስጠት ወደ ስራ መገባቱን ገልጸዋል። ሆኖም አገልግሎቱ የሚሰጥበት ቴክኖሎጂ የኔትወርክ መጨናነቅ የሚስተዋልበት በመሆኑ በሚፈለገው መጠንና ፍጥነት አገልግሎት መስጠት እንዳልተቻለ አስረድቷል። በመሆኑም የከተማ አስተዳደሩ የችግሩን አሳሳቢነት በአግባቡ ተገንዝቦ አፋጣኝ መፍትሄ ሊሰጠው የሚገባው ጉዳይ ነው ሲሉም ተናግሯል። ዛሬ ላይ የምታዩት ሰሞኑንም ማለት ነው አዋጁ ከተነሳ ጀምሮ መጨናነቅ አለ። ሲስተሙ ይወጣል ይገባል፣ በዛ ልክ ሰው እየተመላለሰ ነው። እኛ ደግሞ አገልግሎት ተገልጋያችን በዚህ ልክ ተገልግሎ እንዳይሄድ አንደኛ ሲስተሙ ክፍለ ከተማ ቢሆን ከክፍለ ከተማ ጋር ተነጋግረህ ይህን ነገር አስተካክሎ ትላለ፣ ሁለተኛ ደግሞ እኛ ጋር ቢሆን ታስተካክላለ። የመጣው አገልግሎት ፈልጎ የመጣውን አካል አገልግሎቱን በስርዓት እንዲያገኝ ታደርጋለ ማለት ነው። አስተዳደሩ ይህንን የመታወቂያ ማኑዋል ጋር ተያይዞ ያለውን ችግር በሲስተም ጋር ተያይዞ ያለውን ችግር በአስቸኳይ የሚፈታልን ከሆነ እኛ ህዝብ ለማገልገል ዝግጁ ነን። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ በበኩሉ በአገልግሎት መስጫ ቴክኖሎጂው ላይ የኔትወርክ መሰረተ ልማት መቋረጥ በማጋጠሙ ችግሩ ተከስቷል ብሏል። የኤጀንሲው ምክትል ዳይሬክተር መላከ መኮንን በስልክ በሰጡት ምላሽ የወሳኝ ኩነት አገልግሎት ቀደም ሲል በማኑዋል ይሰጥ እንደነበር አስታውሰው አሰራሩን ለማዘመንና ለማቀላጠፍ ታስቦ በወረዳ ኔት በተሰኘ ቴክኖሎጂ አገልግሎቱ መጀመሩን ተናግረዋል። ሆኖም የተፈጠረው ችግር እስኪስተካከለም በጊዜያዊነት በማኑዋል እንዲሰራ እየተደረገ ነው ያሉት ምክትል ዳይሬክተሩ ከአገልግሎት ፈላጊዎች ቁጥር አንጻር በቂ ምላሽ አለመሰጠቱን አምነዋል። በተጀመረው የክትትል ስራም በንፋስ ስልክ ላፍቶ ክፍለ ከተማ ጀሞ 1ና 2 በሚባሉ አካባቢዎች 7 ህገወጥ ደላሎች ሰሞኑን በቁጥጥር ስር መዋላቸውን ጠቁመው ቁጥጥሩ ተጠናክሮ ይቀጥላል ብለዋል። ኤጀንሲው ለተፈጠረው ችግር ይቅርታ ጠይቆ ቴክኖሎጂው ዳግም ስራ እስከሚጀምር ተገልጋዮች ባለው የማኑዋል አገልግሎት አማራጭ እየተገለገሉ በትዕግስት እንዲጠባበቁ አቶ መላከ ጠይቀዋል።